ይስጥልኝ። እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ ሐሙስ ሐምሌ 25 ቀን 2016 ዓ.ም አውደ ዜና ተጀምሯል። በምሽቱ የዜና ወጃችን በርካታ ዘገባዎችን ወደ እናንተ እናደርሳለን። የቢዝነስና የምጣኔ ሀብት ዘገባዎች ሰዓታቸውን ጠብቀው ወደ እናንተ ይደርሳሉ። ዜናውን እየመራው ሀና ፍስሐ ከእናንተ ጋር ቆይታ አድርጋለሁ። አብራችሁ ቆዩ። በመጀመሪያው ክፍለ ጊዜ የመረጃ ጥንቅራችን ጠቅላይ ሚኒስትር አብይ አህመድ የማይክሮ ኢኮኖሚ ለውጡን በቁንጽል ሳይሆን በምልአት መመልከት እንደሚገባ መናገራቸውን፣ ፕሬዚዳንት ሳህለወርቅ ዘውዴ የሃይማኖት አባቶች ተሰሚነታቸውን ተጠቅመው ምዕመናን ፈታኝ ጊዜ እንዲያልፉ እንዲያስተምሩ ጥሪ መቅረቡን፣ በአዲስ አበባ መርካቶን ጨምሮ በገበያ ማዕከሎች ነጋዴዎች የዋጋ ጭማሪ ማድረጋቸው ሲገለጽ መንግስት ደግሞ እርምጃ እየወሰድኩ ነው ማለቱን ጨምሮ ሌሎች መረጃዎችን ወደ እናንተ እናደርሳችኋለን። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ የማክሮ ኢኮኖሚ ለውጡን በቁንጽል ሳይሆን በምልአት መመልከት እንደሚገባ ተናገሩ። በኢትዮጵያ ከሰሞኑ ተግባራዊ በተደረገው የማክሮ ኢኮኖሚ ማሻሻያ ጉዳይ በርካታ ሀሳቦች እየተንጸባረቁ ይገኛሉ። ለውጡን በተመለከተ የምጣኔ ሀብት ባለሙያዎች ለሁለት ተከፍለው አስተያየታቸውን እየሰጡ ሲሆን፣ አንዳንዶቹ ማሻሻያው በኢትዮጵያ የኢኮኖሚ ስርዓት ጉልህ የሆነ ለውጥ ሊያመጣ እንደሚችል ሀሳባቸውን ሲገልጹ፣ ጥቂት የማይባሉ ሌሎች የምጣኔ ሀብት ባለሙያዎች ደግሞ ማሻሻያው ጊዜውን ያልጠበቀና ኢትዮጵያ አሁን ያለችበትን ወቅት ያላገናዘበ ውሳኔ ነው ሲሉ ተደምጠዋል። የአዲሱን ፖሊሲ የሚደግፉ ምሁራን የመንግስት እርምጃን አድንቀው አሁን ላይ እየተካሄዱ ያሉ ጅማሮች እንዲጠናከሩ ሲጠይቁ፣ በሌላ በኩል ያሉ ባለሙያዎች ደግሞ መንግስት በዚህ የኢኮኖሚ ማሻሻያ የበዙ ኃላፊነቶች እንዳሉበት ጠቅሰዋል። ይህ የኢኮኖሚ ማሻሻያ በምሁራን በፖለቲከኞችና በማህበራዊ ትስስር ገጾች አጀንዳ ሆኖ የሰነበተ ጉዳይ ሲሆን፣ ይህንኑ የማክሮ ለውጥ በተመለከተ ጠቅላይ ሚኒስትር አብይ በዛሬው ዕለት ከተለያዩ ባለድርሻ አካላት ጋር መወያየታቸውን ገልጸዋል። የማክሮ ኢኮኖሚ ለውጡን በቁንጽል ሳይሆን በምልአት መመልከት ይገባል ያሉት ጠቅላይ ሚኒስትሩ በመደመር እሳቤያችን ለሀገር ልማት ምን መደረግ እንዳለበት በጥልቀት መዝነን አስቀምጠናል ሲሉም ባወጡት መግለጫ ጠቅሰዋል። ዓላማችን የኢትዮጵያን ብልጽግና ማረጋገጥ ነው። አካሄዳችን ድሃ ተኮር ነው ያሉት ጠቅላይ ሚኒስትሩ ትኩረታችን ለችግር በመጠጋት ተጋላጭ የሆኑ ደካሞችን መደገፍ ነው ሲሉም አክለዋል። ጠቅላይ ሚኒስትር አብይ የለውጥ ስራዎቻችን ሁሉ ስኬት በባለድርሻ አካላት የተባበረ ጥረት ላይ ይመሰረታል። ይህም ምርታማነትን፣ የውጭ ንግድና ገቢን ተባብረው ማሳደግ ነው ብለዋል። ጠቅላይ ሚኒስትሩ በመግለጫቸው የህግ አስፈጻሚ አካላት የለውጥ ስራውን ባልተገባ ህገወጥ መንገድ ለመጠቀም በሚፈልጉ ስግብግብ ነጋዴዎች ላይ እርምጃ እንዲወስዱ ኃላፊነት እንደተሰጣቸውም ጠቅሰዋል። ፕሬዚዳንት ሳህለወርቅ ዘውዴ የሃይማኖት አባቶች ተሰሚነታቸውን ተጠቅመው ምዕመናን ፈታኝ ጊዜ እንዲያልፉ እንዲያስተምሩ ጥሪ አቀረቡ። በጎ ለዋለልን እናመስግን፣ ሰላማችንን እንጠብቅ በሚል መሪ ቃል የኢትዮጵያ የሃይማኖት ተቋማት ጉባኤ መደበኛ ጠቅላላ ጉባኤውን አካሂዷል። በዚሁ መርሃ ግብር ላይ ተገኝተው ንግግር ያደረጉት የኢፌዴሪ ፕሬዚዳንት ሳህለወርቅ ዘውዴ የሃይማኖት መሪዎች አባቶቻችን ከፍተኛ ተሰሚነት ስላላችሁ ምዕመናንን በማስተማር ፈታኝ ጊዜን ለማለፍ በመደገፍ ዘውትር የሚጠበቅባችሁ ሚና ቀላል አይደለም ብለዋል። ፕሬዚዳንቷ ሀገራችንና ህዝባችን ከበቂ በላይ ተጎድቷል፣ የተባበረ ክንድ የሃይማኖት አስተምሮና መንፈሳዊ ድጋፍ በእጅጉ ያስፈልጋል ሲሉም አክለዋል። የኢትዮጵያ የሃይማኖት ተቋማት ጉባኤ የስራ አስፈጻሚ ቦርድ ሰብሳቢ ብፁዕ አቡነ ጎርጎሪዎስ በበኩላቸው ባሳለፍነው የ2016 የበጀት ዓመት በጉባኤው የበላይ ጠባቂ አባቶችና ጠቅላላ ጉባኤ ይጣልበትን አደራ እንዲሁም በጠቅላላ ጉባኤ የጸደቁትን ዓመታዊ እቅድ ለመፈጸምና ከግብ ለማድረስ ስራዎች ተሰርተዋል ብለዋል። የኢትዮጵያ የሃይማኖት ተቋማት ጉባኤ በዛሬው መርሃ ግብር ለተቋሙ ድጋፍ ላደረጉ ተቋማትና ግለሰቦች የእውቅና መርሃ ግብር በማዘጋጀት የምስክር ወረቀት አበርክቶላቸዋል። የኢትዮጵያ የሃይማኖት ተቋማት ጉባኤ በይፋ ተመስርቶ በጋራ መስራት ከጀመረ 13 ዓመታትን ማስቆጠሩም ተነግሯል። ሰላም እንጠብቅ ስንል ደግሞ የሚጠበቅ ሰላም ያስፈልጋል። ዝም ብሎ የሚመጣ አይደለም። ሳንለፋ፣ ሳንሰራበት፣ ሳንኮተኩተው እንዳያመልጠን ሳንለፋ ብንጠብቅ ብቻ ሊሆን ስለማይችል ይህንንም ሁሉ እንዲያቅፍ አደራ ለማለት እፈልጋለሁ። ስለምን የሰላም እጦት ዋጋውን አይተነዋል፣ እያየነውም ነውና ይሄ በጣም ትልቅ ነገር ነው። ካለበለዚያ ሰላምን እያደፈረስን ስናበቃ የሰላም ያለህ እንዳይሆንብን መጠንቀቅ አለብን። ሰላም ከሌለ ደግሞ በመሰረቱ ልማትም እድገትም ወዘተ መመኘት ዘበት ነው የሚሆነው። ስለዚህ ቁልፍ ጉዳይ ነው፣ ልናልፈው የማንችለው ነው። ሰላማችንን እንጠብቅ ስንል የአገር ሰላም ብቻ አይደለም፣ የውስጥ ሰላማችን ነው፣ እርስ በርሳችን ያለን ሰላምን ነው። ሰላም ቁልፍ ቦታ ነው።
ለሃይማኖት አባቶች ለሃይማኖት መሪዎች እኔ ከዚህ በላይ የምናገረው ነገር አይኖርኝም። በአዲስ አበባ መርካቶን ጨምሮ በገበያ ማዕከሎች ነጋዴዎች ዋጋ ጭማሪ ማድረጋቸው ሲገለጽ መንግስት ደግሞ እርምጃ እየወሰድኩ ነው አለ። የአባይ ቴሌቪዥን ዘጋቢ በመርካቶና አካባቢው ተዘዋውሮ እንደተመለከተው በርካታ የንግድ ተቋማትና ሱቆች ክፍት ቢሆኑም ያከማቹትን ምርት ግን እንደማይሸጡ ለማረጋገጥ ተችሏል። ያነጋገርናቸው ሸማቾችም ተመሳሳይ በሚባል ምላሽ ዋጋ ላይ መወሰን ስላልቻሉ ለጊዜው ምንም አይነት ምርት እየሸጡልን አይደለም ሲሉ ጠቁመው ሁሉም ተፈራርቶ ነው ያለው ብለዋል። አንዳንዱ ደፈር ብሎ የራሱን የዋጋ ጭማሪ በማድረግ ለመሸጥ እየሞከረ እንደሆነ የታዘቡ ሸማቾች ሁኔታዎቹ ግራ እንደሚያጋቡም ገልጸዋል። ይህ በእንዲህ እንዳለ የአዲስ አበባ ከተማ አስተዳደር በሸቀጦች ላይ ያለ አግባብ የዋጋ ጭማሪ ባደረጉና ምርት ባከማቹ የንግድ ድርጅቶች ላይ እርምጃ እየወሰድኩ ነው ብሏል። በዚህም የኮልፌ ቀራኒዮ ክፍለ ከተማ ንግድ ጽሕፈት ቤት ኃላፊ አቶ አሸናፊ ፍቅሬ በክፍለ ከተማው ወረዳ 1፣ ወረዳ 4፣ ወረዳ 5ና ወረዳ 6 የማክሮ ኢኮኖሚ ማሻሻያ ምክንያትን በማድረግ ያለ አግባብ የዋጋ ጭማሪ ባደረጉ 26 የዘይት፣ 2 የሲሚንቶ፣ 6 ያለ ንግድ ፍቃድ ሲነግዱ የተገኙ በአጠቃላይ 34 ተቋማት ላይ እርምጃ ተወስዷል ብለዋል። ኃላፊው አክለውም 14 ነጋዴዎች የዋጋ ዝርዝር ባለመለጠፋቸው የ24 ሰዓት ማስጠንቀቂያ እንደተሰጣቸው ገልጸዋል። እንዲሁም በቂርቆስ ክፍለ ከተማና በለሚኩራ ክፍለ ከተማ የዘይት ዋጋ ያለ ምክንያት ከፍተኛ ጭማሪ እያደረጉ በሚገኙ ህገወጥ ነጋዴዎች ላይ የተጠናከረ እርምጃ እየተወሰደ መሆኑን ከአዲስ አበባ አስተዳደር ንግድ ቢሮ ያገኘነው መረጃ ያመለክታል። የተወደዳችሁ ተመልካቾቻችን እየተከታተላችሁት ያላችሁት ከአባይ ቴሌቪዥን የአውደ ዜና የመረጃ ሰዓታችን ቀጥሏል። ወደ ሌሎች ተጨማሪ መረጃዎቻችን ስናልፍ ደግሞ በአዲስ አበባ የ18 የግል ኮሌጆች ፍቃድ ሲታገድ 26 የግል ኮሌጆች የጽሑፍ ማስጠንቀቂያ መሰጠቱን በትግራይ ክልል የሚንቀሳቀሱ የፖለቲካ ፓርቲዎችና የሲቪል ድርጅቶች ህብረት በህወሓት አመራሮች ያለው ክፍፍል አሳሳቢ መሆኑን መግለጻቸውን ጨምሮ ሌሎች ጉዳዮችን እያስበለጠ ያቀርባቸዋል። ተከታትለን እንመለስ። በትግራይ ክልል የሚንቀሳቀሱ የፖለቲካ ፓርቲዎችና የሲቪል ድርጅቶች ህብረት በህወሓት አመራሮች ያለው ክፍፍል አሳሳቢ መሆኑን ገለጹ። በትግራይ ክልል በፖለቲካ አመራሮች ዘንድ ይታያል ያለው ክፍፍል እንዳሳሰበው የክልሉ ሲቪክ ማህበረሰብ ድርጅቶች ህብረት ባወጣው መግለጫ አስታውቋል። 124 ድርጅቶችን በአባልነት ያቀፈው የትግራይ ሲቪል ማህበረሰብ ድርጅቶች ህብረት ስራ አስፈጻሚ አቶ ያሬድ በርሀ በክልሉ ከፍተኛ ፖለቲካዊ አመራር መካከል የሚታየው ክፍፍል የክልሉን ብሎም የህዝቡን ሰላም ሊያደፈርስ የሚችል በመሆኑ ስጋት ገብቶኛል ሲሉ ተናግረዋል። የፖለቲካ አመራሩ ቀውስ ውስጥ እንዳለ በአንድም ወይም በሌላ መልኩ ሁሉም የሚያውቀው ነገር ቢሆንም እኛ ክሎስ ሁኔታውን እየተከታተልን ቆይተናል። ኦልሬዲ ልዩነቱ እየሰፋ አደባባይ ላይ ወጥቷል፣ በግልጽ የሚታይ ስለሆነ ማለት ነው። እና በዚህ ምክንያት ሁኔታውን ወደ አላስፈላጊ አቅጣጫ የሚወስድ ነገር እየታየ ነው ያለው ማለት ነው። የትግራይ ህዝብ ባለፉት 3-4 አመታት ያለፈበት በጣም አስከፊ የሚባለውን ህይወት በጣም የተመሰቃቀለ ነበርና ከዚህ ይወጣል ብለን በምንጠብቅበት ጊዜ መልሶ ጦርነት ድባብ የሚነሳበት ሁኔታ ስናይ ለመናገር በጣም አስደንጋጭና አሳሳቢ ነው። አቶ ያሬድ በርሀ አክለውም ፖለቲከኞች ልዩነታቸውን በሰላም እንዲፈቱ የፌዴራል መንግስት ከፖለቲከኞቹ አለመግባባት ጋር ተያይዞ የሚመጣውን ችግር በሰላማዊና በህጋዊ መንገድ ብቻ እንዲያየው ጠይቀዋል። እንደኛ እምነት የፖለቲካ አመራሩ እየተያየባቸው ያሉት ልዩነቶች ፖይንት ኦፍ ዲፈረንስ ምንም ቢሆን ምንም ከትግራይ ህዝብና ከትግራይ ሀገሩ በላይ ሊሆን አይችልም። ይህን ግምት ውስጥ አስገብቶ ልዩነታቸውን ከዚህ ትልቅ ምስል በታች አድርገው ይህንን ሀገሩን ካለበት ችግር ማውጣት አለባቸው። በትግራይ ክልል በህወሓት አመራሮች መካከል መከፋፈሎች እንዳሉ ሲገለጽ የሰነበተ ሲሆን የትግራይ ጊዜያዊ አስተዳደር አቶ ጌታቸው ረዳ በቅርቡ ከድምፅ ወያኔ ጋር ባደረጉት ቆይታ ለአስተዳደራቸው ቅድ መበላሸትና ለክልሉ ጸጥታ መደፍረስ የህወሓት አመራርን ተጠያቂ ማድረጋቸው ይታወሳል። የአመራሮቹ ክፍፍል እንዳሳሰባቸው የገለጹት በትግራይ የሚንቀሳቀሱ ሳልሳይ ወያነ ትግራይ፣ ውድብ ናጽነት ትግራይና ባይቶና አባይ ትግራይ ስልጣኑን ከመቆጣጠር አልፎ አርቆ ማሰብ የማይችለው ስርዓት ችግሮችን ወደ ህዝብ ለማላከክ የሚያደርገው እንቅስቃሴ እንዲያርም ጠይቀዋል። የትግራይ ህዝብ ለስልጣናቸው ህልውና በማሰብ ብቻ ወደ አደገኛ እልህ ከገቡ ገዢ ቡድኖች ራሱን በማራቅ አንድነቱን ጠብቆ ሊታገላቸው እንደሚገባ በጋራ በሰጡት መግለጫ የገለጹት ፓርቲዎቹ ትግራይ በሁለት ቡድን በተከፈለ ገዢ እየታመሰች እንደምትገኝም ገልጸዋል።
በአዲስ አበባ የ18 የግል ኮሌጆች ፍቃድ ሲታገድ 26 የግል ኮሌጆች የጽሑፍ ማስጠንቀቂያ ተሰጣቸው። የአዲስ አበባ ከተማ አስተዳደር ትምህርትና ስልጠና ጥራት ቁጥጥር ባለስልጣን አደረኩት ባለው ድንገተኛ የቁጥጥር ስራ የፖሊሲ ጥሰት ፈጽሟል ያላቸውን 18 የግል ኮሌጆች ፍቃድ ሲያግድ መለስተኛ የፖሊሲ ጥናት ፈጽሟል ባላቸው 26 የግል ኮሌጆች የጽሑፍ ማስጠንቀቂያ ሰጥቷቸዋል። ባለስልጣኑ በትምህርትና ስልጠና ጥራት ማረጋገጥና ምርምር ዳይሬክቶሬት በ2016 ዓ.ም ድንገተኛ ቁጥጥር የተደረገባቸው 59 የግል ኮሌጆች ሲሆኑ 18ቱ ታግደዋል። 26ቱ ከቀላል እስከ ከባድ የጽሑፍ ማስጠንቀቂያ የተሰጣቸው ሲሆን በድምሩ 44 የግል ኮሌጆች ላይ እርምጃ ተወስዶባቸዋል ብለዋል። በዚህ መሰረት ፍቃዳቸው ከታገደ 18 ኮሌጆች ውስጥ ልቀት ኮሌጅ፣ 4 ኪሎ ካምፓስና መገናኛ ካምፓስ፣ ላይን ኮሌጅ መገናኛ ካምፓስ፣ አልፋ ኮሌጅ ላንቻ ካምፓስ፣ ጌች ኮሌጅ ሾላ ካምፓስ፣ ኩዊንስ ኮሌጅ 5 ኪሎ ካምፓስና መድኃኔዓለም ካምፓስ ይገኙበታል። የስርዓተ ስልጠና ፖሊሲ ጥሰት ከታየባቸው 18 ኮሌጆች የመጨረሻ የጽሑፍ ማስጠንቀቂያ ከተሰጣቸው ደግሞ ፋርማ ኮሌጅ፣ ቅድስት ልደታ ኮሌጅ፣ አፍሪካ ጤና ኮሌጅ፣ ሃርቫርድ ኮሌጅ፣ ሪፍት ቫሊ ኮሌጅ፣ ካራሎ ካምፓስ፣ ኪያሜጅ ኮሌጅ፣ አየር ጤና ካምፓስ ይገኙበታል። እንዲሁም መለስተኛ የስርዓተ ስልጠና ፖሊሲ ጥሰት ከታየባቸው 8 ኮሌጆች የጽሑፍ ማስጠንቀቂያ ከተሰጣቸው ውስጥ የአኔት ኮሌጅ 6 ኪሎ ካምፓስ፣ ዳማት ኮሌጅ፣ ጊዮርጊስ ካምፓስ፣ ቅድስት ሃና ኮሌጅ ይገኙበታል። ተቋማቱ እንደደረሳቸው አስተዳደራዊ እርምጃ መሰረት በ10 ቀናት ውስጥ እርምትና ማስተካከያ በማድረግ በጽሑፍና በአካል በመቅረብ ሪፖርት እንዲያደርጉ ባለስልጣኑ አሳስበዋል። ተቋማቱ በተሰጣቸው የጊዜ ገደብ አስተካክለው ለባለስልጣኑ የሚያሳውቁ ከሆነ እንደየደረጃቸው የሚወሰደው አስተዳደራዊ እርምጃ መውሰድ እንደሚቀጥል ማስታወቁን ከባለስልጣኑ የማህበራዊ ትስስር ገጽ ያገኘነው መረጃ ያመለክታል። እስራኤል የሐማስ ወታደራዊ ክንፍ መሪ መሐመድ ዴይፍ መገደሉን ገለጸች። እስራኤል የሐማስ ወታደራዊ ክንፍ መሪ መሐመድ ዴይፍ ከ19 ቀናት በፊት በካሊኑስ በተፈጸመ ጥቃት መገደሉን የደህንነት መረጃዎች ማመላከታቸውን ገልጻለች። የእስራኤል መከላከያ ሚኒስትር ዮቭ ጋላት የዴይፍ ግድያ ሐማስ እየተፈረካከሰ መሆኑን ያሳያል ብለዋል። የጋዛ ጤና ሚኒስትርም ሆነ ሐማስ ስለ አልቃሳም ብርጌድ መሪ መሐመድ ዴይፍ ግድያ እስካሁን ማረጋገጫ አልሰጡም። እስራኤል የሐማስ የፖለቲካ መሪን እስማኤል ሃንያን በቴህራን፣ ምክትል የፖለቲካ ኃላፊውን ሳሌህ አልአሩሪ በጥቅምት ወር ሩት የሐማስ ወታደራዊ ክንፍ መሪው መሐመድ ዴይፍ በካኒኑስ መግደሏን ገልጻለች። ዴይፍ የሐማስ ወታደራዊ ክንፍ አልቃሳም ብርጌድ በፈረንጆቹ 1990 ከመሰረቱ የሐማስ መሪዎች መካከል አንዱ ናቸው። በ1989 በፍልስጤማውያን መቅሰፍት ወይም ኢንቲፋዳ ወቅት በእስራኤል ኃይሎች በቁጥጥር ስር ውሎ ብዙም ሳይቆይ የተለቀቀው መሐመድ ዴይፍ እስራኤል የሐማስን ወታደራዊ ክንፍ መሪ ከ22 ዓመት በፊት ስትገድል ወደ መሪነት መምጣቱ ተገልጿል። ሐማስ በጋዛ ረጃጅምና ሰፊ የመሬት ውስጥ መተላለፊያ ዋሻዎች እንዲገነባ ማገዙንና በእስራኤል ላይ ያነጣጠሩ የቦምብ ጥቃቶች እንዲፈጸሙ ማድረጉም ተነግረዋል። የአልቃሳም ብርጌድ በራሱ አቅም የተለያዩ ጦር መሳሪያዎችን እንዲያመርት በማስቻሉ ረገድም ትልቅ ድርሻ እንደነበራቸው ተገልጿል። ከአባይ ቴሌቪዥን የምሽት ዘገባዎች አሁንም እንደቀጠሉ ናቸው ተመልካቾቻችን። አሁን ደግሞ የቢዝነስና ምጣኔ ሀብት ጉዳዮች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎቹን ዳሩ ሰላም ትሾም ይዛለች። በድጋሚ አብራችሁን ቆዩ። ሰላም ጤና ይስጥልን፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። የተለያዩ የቢዝነስ ዘገባዎችን ይዘንላችሁ ቀርበናል። ዳሩ ሰላም ተሾመ ከዜናዎቹ ጋር ቆይታ አደርጋለሁ፣ አብራችሁን ቆዩ። በኢትዮጵያ በዛሬው ዕለት አንድ የአሜሪካን ዶላር በግል ባንኮች እስከ 83 ብር እየተገዛ እስከ 85 ብር ሲሸጡ አለ። በዛሬው ዕለት አንድ የአሜሪካን ዶላር በግል በባንኮች እስከ 83 ብር እየተገዛ እስከ 85 ብር ሲሸጥ መዋሉን ከግል ባንኮች የማህበራዊ ትስስር ገጾች የውጭ ምንዛሬ ተመን ዝርዝር ላይ ተመልክተናል። በምንዛሬ ተመን በአንድ ዶላር ላይ በአማካይ እስከ 25 ብር ጭማሪ መታየቱንም አይተናል። ኢትዮጵያ ገበያ መር የውጭ ምንዛሬ ተመን ስርዓት ተግባራዊ እንዲደረግ መወሰኗን ተከትሎ ባንኮች አዲስ የምንዛሬ ተመን ከሰኞ ጀምሮ ተግባራዊ ማድረግ ጀምረዋል። በዚህ መሰረት ወጋገን ባንክ ዛሬ ባወጣው የውጭ ምንዛሬ ተመን መሰረት አንድ የአሜሪካን ዶላር በ83 ብር ከ46 ሳንቲም እየገዛ በ85 ብር ከ13 ሳንቲም ተሽጧል። በቡና ባንክ በዛሬው ዕለት አንድ የአሜሪካን ዶላር በ81 ብር ከ22 ሳንቲም እየተገዛ በ85 ብር ከ30 ሳንቲም ተሽጧል። በኦሮሚያ ህብረት ስራ ባንክም አንድ የአሜሪካን ዶላር በ81 ብር ከ03 ሳንቲም እየተገዛ በ84 ብር ከ28 ሳንቲም ተሽጧል። በዳሽን ባንክ ደግሞ በዛሬው ዕለት አንድ የአሜሪካን ዶላር በ80 ብር ከ95 ሳንቲም እየተገዛ በ84 ብር ከ99 ሳንቲም ተሽጧል። በአዋሽ ባንክ በዛሬው ዕለት አንድ የአሜሪካን ዶላር በ79 ብር ከ97 ሳንቲም እየተገዛ በ82 ብር ከ37 ሳንቲም እየተሸጠ መሆኑን አስታውቋል። በሌሎች የግል ባንኮችም የውጭ ምንዛሬ መግዣና መሸጫ ላይ የሳንቲም ልዩነቶች መታየታቸውን መታዘብ እንችላለን።
ገልጿል። መንግስታዊው የኢትዮጵያ ንግድ ባንክ ደግሞ ትላንት ከሰዓት በኋላ ይፋ ባደረገው የውጭ ምንዛሬ ተመን መሰረት 1 ዶላር በ80 ብር ከ02 ሳንቲም እየገዛ በ81 ብር ከ62 ሳንቲም ሽጧል። አንድ የኩዌት ዲናር በንግድ ባንክ በ249 ብር ከ36 ሳንቲም እየተገዛ በ254 ብር ከ34 ሳንቲም ተሽጧል። በቡና ባንክ ደግሞ አንድ የኩዌት ዲናር በ240 ብር ከ34 ሳንቲም እየተገዛ በ245 ብር ከ15 ሳንቲም ተሽጧል። ሞሃ የለስላሳ መጠጦች ኢንዱስትሪ ሽልማት ጣመኝ ፔፕሲ ድገመኝ የሚል የሽልማት መርሃ ግብር አስጀመረ። በሚድሮክ ኢንቨስትመንት ግሩፕ ስር ከሚተዳደሩ ኩባንያዎች መካከል አንዱ የሆነው ሞሃ የለስላሳ መጠጦች ኢንዱስትሪ ሽልማት ጣመኝ ፔፕሲ ድገመኝ ሲል በጠራው የሽልማት መርሃ ግብር 9 ዘመናዊ ተሽከርካሪዎችን ሊሸልም መሆኑን አስታውቋል። ኩባንያው በምርት ሂደት ያጋጠሙትን ችግሮች ፈቶ ወደ ገበያው ከተመለሰ በኋላ የምርቶቼ ደንበኞች በደስታ ተቀብለውኛል ያለው ድርጅቱ ለዚህም ከፍተኛ ሽልማት የሚያስገኙ እድሎችን ይዞ መምጣቱን አስታውቋል። ባጋጠመን የተወሰኑ ችግሮች ወደ ኋላ ብለን ነበረ። ስንመለስ ደግሞ ደንበኞቻችን በታላቅ ደስታ ነው የተቀበሉ። ዛሬም ደግሞ ትልቅ ይህን ፕሮግራም አዘጋጅተን እናንተን የጠራንበት ምክንያት ደንበኞቻችን ተቀብለውን ወደ ገበያ የገባንበትን አንደኛም ለማብሰር፣ ሁለተኛ ደግሞ ደንበኞቻችን በፍቅር ስለተቀበሉን እነሱን ሪዋርድ ለማድረግ ትልቅ ዓላማ ይዘን የመጣ ነው ማለት ነው። እንግዲህ ማስታወቂያ ላይም በር ላይም እንደምታዩት ሽልማት ጣመኝ ፔፕሲ ድገመኝ የሚል ካምፔን ነው ላውንች እያደረግን ያለ ነው ዛሬ። ሞሃ የሚያመርታቸውን ፔፕሲ፣ ሚሪንዳና ሰበን አፕ የጠርሙስ ለስላሳ መጠጦችን የሚጠጡና እድለኛ የሆኑ ሰዎች 9 ዘመናዊ ተሽከርካሪዎችን ይሸለማሉ ሲሉ የኩባንያው የማርኬቲንግ ኃላፊ አቶ ንጉሱ ሰለሞን አስረድተዋል። 6 BYD መኪኖችን፣ 3 ID4 ቮልስዋገን መኪኖችን፣ 12 የኤሌክትሪክ ሞተር ብስክሌቶች፣ 100 ስማርት ስልኮችና 1 ሚሊየን ነጻ መጠጦች ለሽልማት ተዘጋጅተዋል ተብሏል። ሽልማቱም ለመጪዎቹ 3 ወራት እንደሚቆይም ተጠቅሷል። የሽልማቱ አሸናፊዎች ቆርኪውን በመላጥ ማወቅ ይችላሉ ያሉት አቶ ንጉሱ ሽልማቱ የተዘጋጀው በፔፕሲ፣ ሚሪንዳና ሰበን አፕ የጠርሙስ ምርቶች ላይ መሆኑንም ጠቅሰዋል። 6 BYD ሴጋል መኪናዎች፣ 3 ID4 ቮልስዋገን መኪናዎች፣ 12 ኤሌክትሪክ ሞተር ባይኮች፣ ተጨማሪ ደግሞ 100 ስማርት ስልኮች፣ 1 ሚሊየን የሚያክሉ ነጻ መጠጥ፣ 150 ሄድሴቶች፣ 150 ኤርፖዶች እንዲሁም 12 HP ላፕቶፖችን ያጠቃለለ በአጠቃላይ እንግዲህ በሚሊየን የሚቆጠር ሽልማት ማለት ነው። ነጻ መጠጡንም ስጨምሩት ከሚሊየን በላይ የሚቆጠር ሽልማቶችን ይዘን የመጣ ነው። ይሄ ሽልማት በአገር አቀፍ ደረጃ የሚከናወን ነው የሚሆነው። ከየትኛውም የኢትዮጵያ ጥግ ይሄ ሽልማቶች ይኖራሉ። እንዳልነውም ቅድም በፔፕሲ በሰቨን አፕና በሚሪንዳ ምርቶች ላይ የጠርሙስ ምርቶች ብቻ ላይ የሚከናወን ይሆናል። ይሄ ማለት ነው ተሸላሚዎች ወይም ደግሞ ተጠቃሚዎች እነዚህን ጠርሙሶች ከገዙ በኋላ ማሸነፋቸውን ለማወቅ ጠርሙሱን ከከፈቱ በኋላ ቆርኪውን ልጠው ነው የሚያዩት። ትላልቅ ሽልማቶች በአካባቢያቸው በሚገኙ ፋብሪካዎችና አከፋፋይ ተቋማት ሽልማቶችን መረከብ እንደሚችሉ የገለጸው ተቋሙ የለስላሳ መጠጥ ሽልማቶችን ግን ከየትኛው ምርቱ ከሚሸጥበት ቦታ መውሰድ እንደሚችሉም ተነግሯል። ሞሃ የለስላሳ መጠጦች ኢንዱስትሪ አክሲዮን ማህበር በአዲስ አበባ 3፣ በሐዋሳ፣ በመቀሌ፣ በበደሌ፣ በቡሬና ጎንደር ደግሞ አንዳንድ በአጠቃላይ 8 ፋብሪካዎች እንዳሉት ገልጿል። ኩባንያው ከቡሬው ፋብሪካ ውጪ ሁሉም እያመረቱ ነው ተብሏል። ፌስቡክ እና ኢንስታግራም ባለፉት 3 ወራት ውስጥ 39 ቢሊዮን ዶላር ገቢ አገኙ። የሜታ ኩባንያ ንብረቶች የሆኑት ፌስቡክ እና ኢንስታግራም ባለፉት 3 ወራት ከፍተኛ ገቢ ማግኘታቸውን አስታውቀዋል። ሁለቱ ኩባንያዎች ያገኙት ገቢ ከአምናው ተመሳሳይ ወቅት ጋር ሲነጻጸር የ13 ቢሊዮን ዶላር ወይም የ20 በመቶ ብልጫ አለው ተብሏል። ኩባንያዎቹ አርቲፊሻል ኢንተልጀንስን መጠቀማቸው ለገቢያቸው መጨመር ትልቅ አስተዋጽኦ እንዳበረከተም ተገልጿል። በዓለማችን ካሉ የማህበራዊ ትስስር ገጾች መካከል ተጽዕኖ ፈጣሪ የሆኑት ፌስቡክና ኢንስታግራም በሜታ ኩባንያ ስር ካሉ የቴክኖሎጂ ኩባንያዎች መካከል ዋነኞቹ ናቸው። የድርጅቱ መስራችና ባለቤት ማርክ ዙከንበርግ እንዳስታወቀው ተወዳዳሪ ለመሆንና ተጨማሪ ገቢ ለማግኘት
እንዲረዳቸው በአርቲፊሻል ኢንተልጀንስ ላይ 40 ቢሊዮን ዶላር ወጪ እንደሚያደርጉ ማስተውቋል። መሰረታቸውን አሜሪካ ያደረጉት ሜታ፣ ጎግል እና ማይክሮሶፍት ኩባንያዎች የተሻሻለ የአርቲፊሻል ኢንተልጀንስ መተግበሪያ ለመስራት ፉክክር ላይ ናቸው። 70,000 ሰራተኞች ያሉት ሜታ ኩባንያ በአርቲፊሻል ኢንተልጀንስ አማካኝነት ሰራተኞችን እየቀነሰ ይገኛል። ድርጅቱ በፈረንጆቹ 2022 ላይ በመላው ዓለም 80,000 ሰራተኞችም ነበሩት። ካባይ ቴሌቪዥን ስለተላለፈላችሁ የነበረው የዛሬው የቢዝነስ ዘገባችን ይህን ይመስል ነበር። አብራችሁን ስለነበራችሁ ከልብ ያመሰግናለሁ። በያላችሁበት መልካም ምሽት ይሁንላችሁ። የተለያዩ ጉዳዮችን ስናስቀኝበት የነበረው ያው ደዜና የመረጃ ሰዓታችን የተከታተላችሁ ሲመስል ነበር። አብራችሁን ስለቆያችሁ ደግሞ ከልብ ያመሰግናለሁ። በያላችሁበት መልካም ጊዜ